ችግር የሽግግር ከአንድ አመት በኋላ የሚመጣው ሶስተኛ 10 አመት የኢትዮጵያ ከፍታ ይጀምራል ትግራይ ወሎ በገመድር ኢንዱስትሪ ካልኖረ ጥሩ አገልግሎት ሆናት ይችላል መሻሻላት ይችላል 10 አመት የችግር የሽግግር ለመለስ ነው የሰጠሁት የመጀመሪያው መጻፍ በቦዲጋርዱ በኩል ሰጠሁት ጠራኝና ግዜ ተሰጠኛለ አብረን ነው ያያልን አለኝ 1993 ለአገልግሎት ጀርመን ሄጄ አንድ ነገር ክር ያለኝ ነውና የሄድኩት እግዚአብሔር ከረዳኝ ኢትዮጵያን ትቼ ወደ ሌላ ሀገር ለመሄድ ነው 25 ጊዜ በኢምባሲ ለኢትዮጵያ ጸለይ ሁሉ ጊዜ ይሄ ድርቷችን እግዚአብሔር አልሰማኝም አልኩኝ አልሰማኝምና እግዚአብሔር ስለዚህ ወደ እግዚአብሔር ከበጸለይ አገሩን ትቶ መሄድ ይሻላል አልኩና ጀርመን አገልግዬ ለ20 ቀን ለ3 ቀን ረፍት ወስጄ አልጋ ክፍል ገባው ቢክባትስቱን ውሃ ብቻ አስቀምጡልኝ አልኩ ውሃ ተቀመጠልኝ ጸሎቴን ጀመርኩኝ ማለት ነው በ3ኛው ቀን ላይ ከሌሊቱ 9 ሰዓት የሆነ ነገር መጣ እየጸለይኩ ተንበርክክ ያለው አነሳኝና አቀግለጥ ያለ የማይደበቅ ነገሮች ራይሽ ማይጀምርኩኝ በራይዩ መሐከል እንኳን ይሄ ጉልበቴ እንዳያመኝ ጨርቅ በጉልበቴ ስር አደረኩና መጸለይ ጀመርኩ ኤርትራ ትግራይ ወሎ በገመድር ኢንዱስትሪ ካልኖረ ጥሩ አገልግሎት ሆናት ይችላል መሻሻላት ይችላል ትግራይ ሲዳሞ ወለጋ በወርቅ በማዕድን የተሞሉ እንደሆኑ ሰሜን ሸዋ ሰሜን ወሎ አፋር ጉጂ ቦረና ባሌ በ18 አይነት ማዕድኖች የተሞሉ ሪፍት ቫሊ ሪፍት ሸለቆ የነዳጅ ሁለት ቦታ ነዳጅ እንደሚወጣ ከዚያ ባሮ አኮቦ ነዳጅ እንደሚወጣ ነዳጁ ከኛ ተርፎ ሌላ ዓለም እንደምደርስ ይህንን ካየ ማዕድኖቹን ካየ በኋላ ነዳጅ ካየ በኋላ በአዲስ አበባ የሚሰራው መንገድ አሳየ በአዲስ አበባ የሚጀመረው መንገድ አፍሪካ አቀፍ መንገድ ይሆናል ከዚህ ናዝሬት የምትሄድና ወደ አዋሳ አልፋስ ከሞያሌ ከሞያሌ እስከ እንትን እስከ ኬንያ ትሄዳለች ከዚያ እስከ ሴንትራል አፍሪካ እስከ ደቡብ አፍሪካ ትሄዳለች እስከ ካሜሩን ከዚህ እስከ ጅብት ትሄዳለች እቺ የተጀመረችው መንገድ ባቡር ደግሞ እያለኝ ኢትዮጵያ ባቡር አላት አለኝ የባቡር መንገድ አሁን አዲስ አበባ ብቻ አይደለም የሚቀርም ከሶማሊያ የሚመጣ ከኤርትራ የሚመጣ ከሱዳን የሚመጣ ባቡር እዚህ ይገናኛል አፍሪካ አቀፍ የባቡር ነገር ይሆናል የመንገድ ጉዳይ አልታየም የባቡር ጉዳይ አልታየም ኢትዮጵያ ደግሞ ከሌላው ሁሉ በፊት ከአፍሪካ በፊት ኤርባስ ትገዛለች አለኝ እሱ ላይ ነው የጠረጠርኩት ኤርባስ ከምን ይመጣል ምን አገባው እግዚአብሔር ይላልኩና መጸለይ ጀመር ኦሪት ዘፍጥረት ምዕራፍ 1 አሳየኝ ፍጥረታት በሙሉ ለሰው ተፈጥሮ ሰው 6ኛ ቀን እንደ ተፈጠረ አሃ ይሄም የኛ ነው አልኩና አውሮፕላንን ጨመርኩበት እዚያ የኛ ውሃዎች አሁን ሜዳ ለሜዳ ዝም ብሎ የሚፈሱት ከግራና ከቀኙ አትክልትና ፍራፍሬ በጣም እንደሚበዛ መስኖ እንደሚበዛ ያን ሁሉ ነገረኝ ከዚያስ ተራራዎቻችን በዛፍ እንደሚሞሉ ከ50 አመት በኋላ የኢንዱስትሪ ከተማ እንደሚሆን የኢንዱስትሪ ሀገር እንደሚሆን ሌሎች የአፍሪካ አንድነት በአንድ ፓስፖርት ጠቅላላ አፍሪካ ውስጥ መጓዝ እስከሚቻል ድረስ እንደሚቀጥል እንግዲህ አንዳች አትቀርም ከዚያ 30 አመት ሰጠኝ በኢትዮጵያ ለኢትዮጵያ ብቻ 30 አመት 10 አመት የምጥ የችግር የሽግግር 10 አመት የችግር የሽግግር አሁን 3ኛ 10 አመት ገና ነው አንድ አመት ቀርቷል 3ኛ 10 አመት ሁለተኛው 10 አመት ማለት ሁለተኛው 10 አመት አለቀ አሁን ያለቀ አንድ አመት ይቀራዋል እቺ የችግር የሽግግር አልፍ ቆረጥ እያስቸገረች ነው ከአንድ አመት በኋላ ግን ትቆረጣለች እና ሽግግር ብቻ ይሆናል ከአንድ አመት በኋላ የሚመጣው 3ኛ 10 አመት የኢትዮጵያ ከፍታ ይጀምራል በአንድ 10 አመት ውስጥ የ500 አመት ችግር ይፈታል ይሄ እንግዲህ አይታሰብም በአይምሮ ብዙ አይታሰብምና ቢቀር ይሻላል ሲደርሱበት ያዩታል ከዳርስ ከዳር ሴቱም ወንዶም ሳይቀር ዛፍ ተከላ ልክ የሚመጣውን የአስር አመት የሚመጣውን 3ኛ 10 አመት የሚያሳይ ምልክት ነው እንደዚያ ነው ሆጅ የሚነቃቁት በዚህ በሁለተኛው 10 አመት ውስጥ የመሪዎች መለወጥ በቤተክርስቲያን ውስጥ ያሉ ጥቅም ፈላጊዎችና ስልጣን ፈላጊዎች ሽኩቻ እንደሚያቆም ሪቫይቫል እንደሚያድግ ኢኮኖሚ የኢትዮጵያ ኢኮኖሚ እንደሚጀምር ሳይንስ ስራ እንደሚጀምር ሳይንስና ቴክኖሎጂ በተለይ በግብርና በኩል እንደሚጀምር የኢትዮጵያ ሳይንቲስቶች በዚህ እንደሚሰባሰቡ ወጣቶችም ጭምር ከውጪ ደግሞ ሌሎች ሳይንቲስቶች አየሯን መርጠው ወደ ኢትዮጵያ እንደሚመጡና እንደሚጀምሩ ከዚህ በኋላ የሳይንስ ስራ እየተስፋፋ እንደሚሄድ ይህንን ሁሉ እግዚአብሔር ተናገረኝ ከዚያ ነገቼ 32 ገጽ ጽፌ ያስቀመጥኩኝ ያ መጽሐፍ ሆነ ማለት ነው